ናትዋ ጎንደር እስኪ ለሄድ ጎንደር ከናጅሬ መንደር ቋራን ለሳለማው የንጉሱን ሰፈር ወዲህ ከመቅደላ ከፋሲል ከተማ ነክቶ ከመይታየው ሌሊት በጨለማ አዘዞን ለጎብኘው ለሳለማው ደጁን ከልጅ ስካዋቂ የሚናፈቀውን መቅደላ ፋፉ ላይ ወጥቼ ልጣራ እንደ ቴዲ ያለ ቢገኝ ሰው ጠንካራ መላው ያገሪን ህዝብ አንዳርጎ ሚመራ ልጓዝ ልገስግሰው ቀኑ ሳይመሽብኝ ከታላቂቷ ሀገር ቀጠሮ አለብኝ ደብረ ዳቦር ልሂድ ናፍቆቱ ጸናብኝ ስማዳና ጋይንት ወገኔም ትዛለኝ ወንድነት ጀግንነት ሁሉም ቢናፍቀኝ ሌሊቱን መተኛ ተንቅልፌም ቢቢለኝ ልሂድ ልገስግሰው ማዶ ወደ ደባርግ ወንድ ከበዛበት ከሚደበላልቅ አልሞ ማይሰተው ናፈቀኝ ጎንደሬው ያያዘው መሳሪያ በልጅግና ጓንዴው ወይ ሰሜን አርማጭሆ ወዲም ከማራኪ ጀግና የሞላበት ጠላት አንበርካኪ ብረሳሽ ቀኝ ይርሳኝ እናትዋ ጎንደር ቃል ኪዳን አለብኝ የማይላላ ሚስጥር ቴድሮስ የሰጠኝ አደራሽ አለብኝ በገብርዬ በኩል ማተብ ያሰረብኝ ጎንደሬ በሙሉ ለሟተቡ ሟች ነው ቀድሞ የሚሰለፍ ወዶ ለቀረበው እንዴት አለሽ ጎንደር እንዴት አለሽ ጎንደር የጀግኖች መፍለቂያ ወጣት አዛውንቱ ስንት ይወጣብሽ እየሆናረያ ፋሲለደስ ግንቡ ያ ሰው ሰራሽ ሐውልት ጠጋ ብሎ ላየው የሚናገር ትንቢት መንፈስን የሚያድስ የሚዘራ ህይወት ደጁን ሳልጎበኘው አደራ እንዳልሞት መቼ ታምቶ ያውቃል ጎንደር በጀግንነት ዛሬም ተፈጠረ የሚሆን ተምሳሌት እናትዋ ጎንደር ሰላም ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ ከረጅም ጊዜያት በኋላ ተመልሰን መጥተናል ማለት ነው እንግዲህ ቀደም ሲል ያስደመጥኳችሁ ጎንደር እናትዋ ጎንደር በሚል ግጥም ነው ሰሞኑን በዚህ ሁለትና ሶስት ሳምንት ውስጥ በጎንደር ውስጥ ከፍተኛ የሆነ የንጹሃን ጭፍጨፋዎች ጎንደር ላይ እየተፈጸመ ነው ያለው በዚህ ባሳለፍነው 15 ቀን ብቻ ጎንደር ውስጥ እሰቴ ሰማዳ ታች ጋይንት ጉና ሊቦ ኮምካም ማክሰኝት በለሳ ጠገዴ አርማጮሆ ደምቢያ በትንሹ ከ200 ሰዎች በላይ ንጹሃን ተረሽነዋል ይህ እንግዲህ ማለት ነው በለሳ ብቻ በቀን 27/8 ወር 2016 ከ47 ንጹሃን በላይ ተረሽነዋል ማለት ነው ከ3500 ሰዎችም ተፈናቅሏል ከ100 በላይ ቤቶችም ነደዋል በለሳ ገበሬው ትጥቁንም ተገፏል ይህ ሰቆቃ ለምን እንግዲህ እየተፈጸመ እንዳለ በርካቶች ታቁታላችሁ ማለት ነው እባካችሁ አማራውያን ማለት ነው በትዊተር ላይ የተጀመረ ዘመቻ አለ ሁላችሁም ትዊተር የምትጠቀሙ አማራውያን በአጠቃላይ ትዊተር ላይ በመግባት ፖስት የሚያደርጉ ልጆች አሉ የነሱን ትዊተር ሪትዊት በማድረግ ማለት ነው ለዓለሙ ህዝብ ጎንደር ላይ የተፈጸመውን ግፍ ማለት ነው ከዚህ በፊት በመራዊ እንዲሁም ደግሞ በማይካድራ በወለጋ በተለያዩ ቦታዎች እንደነጨፍጨፋዎች ተፈጽመዋል ዛሬም እንግዲህ በክልላችን በጎንደር ማለት ነው በርስታችን ላይ መቶ ንጹሃን ገበሬዎች እየተጨፈጨፉ ያለበት ነው አማራ የሆናችሁ በአጠቃላይ በዚህ ሰዓት ላይ ለማህበረሰባችን ድምጽ ልትሆኑ ይገባል ብዬ አሳስባለሁ ማለት ነው እንግዲህ ለዛሬ ነበርኛ ይሄን ይመስላል ቀጣይ እንግዲህ የምንመጣ ይሆናል ማለት ነው እስከዛ ድረስ ግን መልካም ጊዜ ሆነላችሁ በጣም አመሰግናለሁ